ላችን ገናድር ያደርጋል እዚብሔር ካልገናለምን ይዞራል ዳራቹ ማቅዘ ደረሳል ቢለታ ያሸንፋል ክብር ለእግዚአብሔር ይሆን ባለፉት ሳምንታት የጀመርነውን ወንጌል ምንድን ነው ወንጌል እንዴት እናገለግላለን የወንጌል አገልጋዮች ነማን ናቸው የምለ ሀሳቦችን አንስተን የጀመርነውን ትምህርት እንቀጥላለን በነዚህ በሚቀጥሉት ጊዜያት ደግሞ በቤተ ክርስቲያን ታሪክ ውስጥ በወንጌል አገልግሎት እንቅፋት የሆኑ ጳውሎስ ልዩ ወንጌል እንደሚላቸው አይነት የወንጌልን ሀሳብ ያዛቡ የተወሰኑ በተለይም በቤተክርስቲያን ታሪክ ውስጥ ቁልፍ የሆኑ ሁለት ትምህርቶችን እንመለከታለን በእግዚአብሔር ቃልም ለማስተካከል በእኛም አይምሮ ውስጥ ትክክለኛ መረዳት እንዲኖረን ለማድረግ የተዘጋጀ ነው አስቀድመን አጭር ጸሎት እናድርግና ወደ ትምህርቱ እንሄዳለን እግዚአብሔር የዘላለም አምላክ ሀያል ብርቱ ለቤተ ክርስቲያን ወንጌልን አደራ የሰጠ ዛሬ ቤተ ክርስቲያን ካለችበት ከወንጌል ጎዳና ጌታ ሆይ ከወጣችበት እንድትመለስ በዚህ ትምህርት ደግሞ እግዚአብሔር አንተ እንድትረዳን መንፈስህ በምንሰማ ሁሉ ላይ ጸጋህን እንዲያበዛ ሰምተንም ደግሞ እንድንታነጽ እግዚአብሔር የዘላለም አምላክ ለቤተ ክርስቲያን ወደ ዋናው የመኖር የቤተ ክርስቲያን የመኖር አጀንዳ መመለስ እንድትችል መንፈሴ እንዲያግዘን እንጸልያለን እኔ እንድትረዳኝ መልካም ጊዜ እንድሰጠን ለሚሰሙ ጌታዊ ጸጋ እንዲበዛላቸው አብሮነቴም ከሁላችን ጋር እንዲሆን ጸለይን በጌታ በኢየሱስ ክርስቶስ ስም አሜን ለመግቢያ እንዲሆነን አንደኛ ቆሮንቶስ ምዕራፍ አንድ ከቁጥር 18 ጀምሮ ያለውን ካነበብ በኋላ እነዚህ ለወንጌል አገልግሎት በወንጌል አገልግሎት ዙሪያ ቤተ ክርስቲያን ከመስመር ሊያወጡ በተለያዩ ጊዜያት የተነሱ ትምህርቶችን አብረን የምናነሳበት ጊዜ ይሆናል አንደኛ ቆሮንቶስ ምዕራፍ 1 18 እንደዚህ ይነበባል የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድንግን የእግዚአብሔር ኃይል ነው የጥበበኞችን ጥበብ አጠፋለሁ የአስተዋዮችን ማስተዋል እጥላለሁ ተብለው ተጽፏልና ጥበበኛ የታለ ጻፊስ የታል የዝች አለም መርማሪስ የታል እግዚአብሔር የዝችን አለም ጥበብ ሞኝነት እንዲሆን አላደረገምን በእግዚአብሔር ጥበብ ምክንያት አለም እግዚአብሔርን በጥበባ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፈቃድ ሆኗልና መቼም አይሁድ ምልክት ይለምናሉ የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይህም ለአይሁድ ማሰናኪያ ለአይዛብ ሞኝነት ነው ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ከሰው ይልቅ የእግዚአብሔር ሞኝነት ይጠብባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና ክብር ለእግዚአብሔር ይሁን ይህንን መልእክት ጳውሎስ ለቆሮንቶስ ሰዎች ስጽፍ በዚያን ዘመን ብዙ ፍልስፍናዎች ብዙ ፈላስፋዎች ብዙ ሀሳቦች የሚንሸራሸሩበት ዘመን ነበር ብዙ ተናጋሪዎች ብዙ በየቦታው እየዞሩ ተከታዮችን የሚያሰባስቡ ብዙ ሰዎች የነበሩበት ዘመን ላይ ነው ይህንን መልክት ጳውሎስ ለቆርንቶስ ሰዎች የጻፈው ደግሞም በቤተ ክርስቲያንም ከዚህ ከወንጌል ሀሳብ ወጥተው በስጦታቸው እግዚአብሔር በሰጣቸው የጸጋ ስጦታ ወንጌልን ከማገልገል ይልቅ በአንድም በሌላም ነገር በቤተ ክርስቲያን ውስጥ ክፍፍል እንድፈጠር ደግሞም ሰዎች ከትክክለኛው የወንጌል እውነት እንዲወጡ ያደረጉ ሰዎች በነበሩበት የቤተ ክርስቲያን መንፈሳዊ ነገር በደከመበት በዚያን ጊዜ ይህንን መልእክት ለቆሮንቶስ ሰዎች ጻፈላቸው በቤተ ክርስቲያን ታሪክ ውስጥ ለወንጌል እንቅፋት ሆነው ከተነሱ ቤተ ከመስመር ሊያወጡ መልካም መስለው ነገር ግን ከእውነተኛው ወንጌል ቤተ መስመር ሊያስለቅ ከሞከሩ ትምህርቶች አንዱ የማህበራዊ ወንጌል ወይም በእንግሊዘኛው ሶሻል ጋስፕል የሚባለው ትምህርት ነው ይሄ ሶሻል ጋስፕል የሚባለው ወይም ማህበራዊ ወንጌል የሚባለው ትምህርት የተነሳው በ19ኛው መጨረሻ በ 2 ኛው መግቢያ የጀመረ ትምህርት እሱም በተመረኮዘው በምንድን ሰዎች በተለይም በተለያዩ አብዛኛው ክርስቲያን በሆኑ አገሮች ማኅበራዊ ፊትህ መጥፋት ጀመር በተለይም ለምሳሌ እንደ አሜሪካ ባሉ ሀገሮች ውስጥ ጥቁሮቹ ላይ ብዙ ጫና ይደረግ ነበረ የባህርነት ስርዓት ነበረ ብዙ ሰዎች በባህርነት ስር ነበሩ በተለይ ጥቁሮቹ በጣም ጫና ደርሶባቸው ብዙ የሚማረሩበት ብዙ የተቸገሩበት ዘመን ላይ ነበረ እና ክርስትና ለዚያ መፍትሄ ባለመስጠቱ በተለይም ይጨቁኑ የነበሩ ሰዎች ክርስቲያን ነን ብለው የሚያምኑ ስለነበሩ ይሄ መፍትሄ በተለይ የተሰበከው ወንጌል መፍትሄ አላመጣም የምል ጥያቄ ከማህበረሰቡ ይነሳ ነበር ሌላው ደግሞ ወንጌል አስቀድሞ የተሰበከው በዚህ ምድር ስላለው ኑሯችን ሳይሆን ስለ ሰማዩ ብቻ ነው ስለ እግዚአብሔር መንግስት ብቻ ነው በዚህ ምድር ላይ ስላለን ሀላፍነት በማህበረሰባችን ማምጣት ስለሚገባን ለውጥ አልተሰበከም ስለዚህ ይሄ ወንጌል በትክክል ለሰዎች አልደረሰም ስለዚህ ከዚ ይልቅ ከወንጌል ይልቅ ከወንጌል እውነት ይልቅ ከክርስቶስ የሱስ ከተሰቀለው ከኢየሱስ ክርስቶስ ወንጌል ውጪ ማህበረሰቡን የማንቃት የአስተሳሰብ ለውጥ የማምጣት ስራ መሰራት አለበት የሚሉ ሰዎች በተለይም የዚህ ዋና ቀንቃኝ የነበረው ዋልተር ራሽንባሽ የሚባል ሰው ይሄ የተሰበከው ወንጌል በቂ አይደለም ምክንያቱም ሰማይ ተኮር የሆነ ነው በምድር ላይ ለውጥ ሊያመጣ አልቻለም በሰዎች ህይወትም ደግሞ በሰዎች መካከል ባለው ግንኙነት ትክክለኛ ለውጥ አላመጣም ስለዚህ ማድረግ የሚገባን ሰዎችን ማንቃት ነው የአስተሳሰብ ለውጥ ማምጣት ነው በሰዎች መብታቸውን በትግል መብታቸውን ታግለው እንዲያስከብሩ ማስተማር አለብን በሚል የተጀመረ ሀሳብ ነው ይሄ እንግዲህ የሰው ፍልስፍና ወይም ደግሞ የሰዎች ሀሳብ ነው ከሰማይ የመጣው ወንጌል መጽሐፍ ቅዱስ በዚህ ስፍራ እንደሚለን የመስቀሉ ቃል ለሚጠፉት መኝነት ብመስል እንኳን ለምንድን ግን የእግዚአብሔር ኃይል ነው የመለወጥ ኃይል ያለው አቅም ያለው ሰዎች በሰዎች መካከል ያለውን የኑሮ ሰንሰለት በትክክል በፊትሃዊነት መኖር እንዲችሉ የሚረዳ ወንጌል ነው ይሄ ወንጌል ግን ይሄ ወንጌል እንደሚገባ ሰዎች ደቀ መዝሙር ስላልተደረጉ ከዚህ ከወንጌል ሀሳብ በኑሯቸው ስላልተገለጠ እንጂ ወንጌሉ ጉልበት ስለሌለው ወይም አቅም ስላጣ አይደለም እንግዲህ በዚህ ምክንያት ነው አንድ ጽንፍ ይዘው ሰዎች አይ ይሄ ማህበራዊ ወንጌል ወይም ደግሞ ማህበራዊ ለውጥ የሚያመጣ ሰዎችን በተለያየ መንገድ ማንቃት አለብን ወደ ምል ሀሳብ የተሻገሩት ወይም ደግሞ ይሄዱት ማለት ነው እነዚህ የማህበራዊ እንግል ሰባኪዎች በሶስት ነገሮች ላይ ያተኩራሉ አንደኛው የሰዎችን ማህበራዊ ሄልም ማሳካት አለብን በዚህ ምድር ላይ ሰላም መምጣት አለበት በዚህ ምድር ላይ እንደ ትምህርት ሰዎችን በተለያየ መንገድ ማስተማር የእውቀት ደረጃቸውን ከፍ ማድረግ የተለያዩ የቴክኖሎጂ ውጤቶችን መጠቀም ሰዎችን ሊያሰለጥን ከዚያም ደግሞ በምድር ላይ ሰላምን ሊያመጣ ይችላል ስለዚህ ይሄ የሰዎች ሂልም በምድር ላይ እንዲሳካ ወንጌል ብቻ ሳይሆን ሌሎች ነገሮች ወንጌልም መሆን ያለበት ማህበሩን በማህበረሰቡ ላይ ያተኮረና ማህበረሰብን በማንቃት ላይ በማስተማር ላይ ያተኮረ መሆን አለበት ብለው ያስባሉ ሌላው እነዚህ ሰዎች የሚያስቡት ማህበራዊ ለውጥ ፖለቲካዊ የሆነ ስር ነቀል የሆነ ለውጥ መምጣት አለበት ያንን ደግሞ ማህበረሰቡ የእግዚአብሔርን ፈቃድና ሀሳብ በመጠበቅ ሳይሆን መብታቸውን መታገል አለባቸው በቃ ለዚህ ለደረሰባቸው ጫናና ጭቆና በጸሎት ሳይሆን እንዲሁም መሳሪያ ይዞ እስከ መታገል ድረስ መድረስ አለባቸው ብለው ሰዎችን የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ በእግዚአብሔር ሀሳብ ውስጥ ከመኖር ይልቅ በስጋቸው በአቋም እንዲወስዱ እርምጃ እንዲወስዱ ያነሳሳ ትምህርት ነበር ሌላው እነዚህ ሰዎች ይሄ የሰላም ኑሮ መልካም ኑሮ የብልጽግና የድገት ኑሮ ለምሳሌ ብዙ ሰዎች እንደሚሉት አሜሪካውያን የሚኖሩት ምዕራባውያን የሚኖሩትን አይነት ኑሮ ሰዎች ሁሉ ያንን ራእይ ይዘው መታገል አለባቸው በሌሎች ላይ ይሄ በምዕራባውያን ያለውን አስተሳሰብ የብልጽግና ደግሞም በቴክኖሎጂ ላይ የተመሰረተ ማህበረሰብን የማሳደግ ሀሳብ ራእይ ሰዎች ሌሎች ሀገሮችም ላይ ምዕራባውያን ባልሆኑ ሀገሮችም ላይ ይሄ በስልጣኔ ምክንያት የሰዎች ህይወት ይለወጣልና ምድር ሰላም ትሆናለች የሚል ሀሳብ ያስተምሩ ነበር ይሄ እንግዲህ ማህበራዊ ወንጌል የምንለው ሰዎች ትክክለኛውን የእግዚአብሔር ቃል የመስቀሉን ቃል እንዳይሰብኩ ብዙ ሰዎችን ያጭበረበረ ብዙ ሰዎችን ከመንገድ ያወጣ ብዙ ሰዎች የእግዚአብሔርን ሐሳብና የእግዚአብሔርን ድምፅ ከመስማት ይልቅ በብዙ የተለያዩ ነገሮች ለመብታቸው መሳሪያ ይዘው እስከ መታገል እንዲደርሱ ያነሳሳ ወንጌል የሚመስል ነገር ግን እውነተኛው ወንጌል ላይ ያልቆመ በሰዎች መፍትሄና ፍልስፍና ላይ የቆመ ሀሳብ ነበር የዚህ ሀሳብ ዋናው ቁልፍ ነገር ምንድን ነው የስነግባር ለውጥ የሚመጣው ሰዎች ሲሰለጥኑ ሰዎች ማህበራዊ ማንቅያ ነቅተው በዚያ መሰረት አመለካከታቸው ሲቀየር እንጂ ስነ መለኮታዊ ሰማያዊ የሆነ የመጽሐፍ ቅዱስ መረዳታቸው ሲቀየር አደለም መረዳታቸው ስነመለኮታዊ አስተሳሰባቸው ትክክል ስለሆነ ብቻ ሳይሆን ተጨማሪ ነገሮች ያስፈልጋሉ የሚል ሀሳብ ነበራቸው ሌላው ደግሞ አይ የጌታ መጽት ዘገየ እኛ እንዳሰብ ነው ጌታ በዚህ ዘመን በተለይ የመጀመሪያ ቤተክርስቲያን ሰዎች ጌታ የሱስ በነሱ ዘመን እንደሚመጣ አስበው ነበረ ከዚያ በኋላ ዘመናት ተቆጠሩ ዛሬም ወደ እኛ ዘመን ደረሰና በዚህ በአንደኛ ሀያኛው ክፍለ ዘመን መጀመሪያ አካባቢ ብዙ ሰዎች ተስፋ መቁረጥ ወደ ልባቸው መጣ በቃ ከዚህ በኋላ እኛ በዚህ ምድር ላይ ጌታ ስለዘገየ በዚህ ምድር ላይ ሰላምን ረፍትን ለማምጣት የራሳችንን አስተዋጽኦ ማድረግ አለብን በምል የተነሳሱ ሰዎች ናቸው እንግዲህ በማህበረሰብ ውስጥ ለውጥ ለማምጣት ትግል ያደረጉ የነበሩ አንዳንዶቹም እስከ ጥግ ድረስ ሄደው ሶሻሊዝም ኮሚኒዝም ወደሚባል ጽንፍ ድረስ አይ እግዚአብሔርን ሰዎች ናቸው የፈጠሩት እኛ በማህበረሰብ ውስጥ ለውጥ ማምጣት አለብን ይህንን እጣፈንታችንን በገዛ መውሰድ አለብን ብለው የተነሱ ሰዎች ነበሩ ማለት ነው እንግዲህ ምናልባት ይሄ የማህበራዊ ወንጌል አሁን በዚህ ዘመን ብዙ ባይታይም ግን አልፎ አልፎ ሰዎች ቤተ ክርስቲያንን የእግዚአብሔርን ቃል ከመስበክ ይልቅ በቤተ ውስጥ በፖለቲካም ሆነ በተለያዩ ማህበራዊ ማነቃቂያ ዘዴዎች ከወንጌል ይልቅ የተለያዩ ዘዴዎችን በመሞከር ሰዎችን ወደ ትክክለኛ የለውጥ ትክክለኛ ጥሩ ግንኙነት መስመር እናመጣለን ብለው የሚታገሉ ሰዎች በዚህ ዘመንም እንዳሉ ማስተዋል እንችላለን የእነዚህ ሰዎች ችግር አንደኛ የኃጢአትን ጥልቀትና የሰውን ውድቀት ልክ ያለ ነው የሰው ልጅ በማንቃት የሰው ልጅ በመማር የሰው ልጅ በቴክኖሎጂ ልቀት ለውጥ በህይወቱ ሊመጣ አይችልም ምድራዊ ለውጥ ሊመጣ ይችላል ገንዘብ ሊያገኝ ይችላል የተለያዩ ነገሮች ሊሆን ይችላል ግን ትክክለኛውን ለውጥ የሚመጣው ሰው በክርስቶስ ኢየሱስ ስደን ብቻ ነው ለዚህ ነው የመስቀሉ ቃል የእግዚአብሔር ኃይል ነው ከጥበበኞች ጥበብ ይልቅ የሚበልጥ ሰዎችን ለማዳን ከሰማይ የመጣ መልክት ነው ስለዚህ ይሄን የወደቀውን ሰው ምንም ብናነቀው ምንም አይምሮውን በተለያየ ጥበብ ብንሞላ ምንም በቴክኖሎጂ ዙሪያውን ብንከብ ይሄ ሰው ትክክለኛ ለውጥ ውስጥ በትክክለኛ ህይወት ለመኖር አይችልም ምክንያቱም ትክክለኛ ለውጥ የሚመጣው ከሰማይ በመጣው ክርስቶስ ኢየሱስ በላከው በእውነተኛው የወንጌል መልእክት እንደሆነ የነዚህ ሰዎች ክፍተት የነዚህ ሰዎች ድካም ያንን ያለመረዳት ነው ሌላው የእግዚአብሔር አጀንዳ ለሰው ልጅ ያለው አጀንዳ የለውጥ ብቻ ሳይሆን ማሻሻያ ብቻ ሳይሆን ዘላለማዊ የእግዚአብሔር አጀንዳ እግዚአብሔር ሰዎችን በክርስቶስ ኢየሱስ ከራሱ ጋር የማስታረቅ አጀንዳ ነው ስለዚህ ሰው ከእግዚአብሔር ጋር ካልታረቀ ምንም በቴክኖሎጂ ብልቅ ከራሱ ጋር እንኳን ሰላም አይሆንም መጀመሪያ የሰው ልጅ ከእግዚአብሔር ጋር መታረቅ አለበት ይሄ ነው ሰውን ተቅበዝባዥ ያደረገው ሰውን ከመስመር እንዲወጣ ያደረገው የሰው ልጅ ከእግዚአብሔር ጋር የነበረው ግንኙነት ስለተበላሸ ነው ይህንን ግንኙነት መልሶ መሰካት የሚችለው የወንጌል እውነት ብቻ ነው ስለዚህ የሰው ልጅ ዳግም መውለድ ነው የሚያስፈልገው እንጂ የሰው ልጅ የህይወት ማሻሻያ ወይም ደግሞ ተጨማሪ ነገሮች በተለያዩ ነገሮች መከበብ የለበትም ሌላው እነዚህ ሰዎች ሚስ ያደጉት ወይም ደግሞ በትክክል ያልተረዱት ምንድን ነው የመዋቅር ለውጥ በሰዎች ህይወት ውስጥ ያለ የተለያየ የመዋቅሮች ለውጥ እና የመዋቅር መስተካከል ለምድር ሰላም ሀገር ሰላም ለሰዎች ሰላም ይሰጣል ብለው ያምናሉ አደለም መስተካከል ያለበት የመዋቅር ለውጥ ሳይሆን መስተካከል ያለበት በሰዎች መካከል ያለው ግንኙነት እንደ እግዚአብሔር ቃል ፍቅርን አንድነትን ሰዎች ሊለማመዱ የሚችሉት የእግዚአብሔርን ቃል ሲሰሙ የእግዚአብሔርን እውነት ስረዱ ብቻ ነው ጳውሎስ ለዚህ ነው ይሄ ወንጌል እኮ ኃይል ያለበት ወንጌል ነው ከጥበበኞች ጥበብ የሚበልጥ ብዙ ሰዎች አይሁዶች የግሪክ ሰዎች ጥበብን ይሻሉ አይሁዶች ምልክትን ለምናሉ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለበት ምክንያት እሱም የእግዚአብሔር የማዳን ኃይል ያለበት ክርስቶስ ኢየሱስን ነው ምንሰብከው ነው ምላቸውና በዚህ ምድር ላይ ለቤተ ክርስቲያን የተሰጣት ለምድር ሁሉ መፍትሄ የሚሆነው መልእክት ይሄ ወንጌል ነው የእግዚአብሔር ህዝብ ባላችሁበት ስፍራ ሁሉ ከወንጌል የሚሻል ማህበረሰብን ሊለውጥ የሚችል በማህበረሰቡ ሰላም ሊያመጣ የሚችል ከወንጌል የተሻለ መልእክት የለን ብዙ ሰዎች መክረዋል ቅድም እንዳልኳችሁ ቅድም እንዳነሳ ነው ይሄ የማህበራዊ ወንጌል ሰዎች ሙከራ አድርገዋል ጥረት አድርገዋል ግን ከዚህ ከተሰጠን ሰማያዊ መልእክት የተሻለ መልእክት ማንም ሊያመጣ አይችልም ስለዚህ በዚህ ዘመንም በተለያየ ቦታ እግዚአብሔር ያስቀመጣችሁ ሰዎች ከዚህ ወንጌል የተሻለ ለምድርም ለቤተሰብም ለሀገርም ለዓለማችንም ሰላምን ሊያወጅ የሚችል ደግሞም አንድነትን ህብረትን በሰዎች መካከል ጤናማ ግንኙነትን ጥሩ የሆነ የማዋቅር ህብረትን ሊያመጣ የሚችል ይሄ ስለሆነ በዚህ ወንጌል ላይ እንድናተኩር በሰዎች ፍልስፍናና ሰዎች በፈጠሩት ጽንፍ በአንድም በሌላም መንገድ በዚህ ዘመንም እንደሚታየው በዚህ ነገር እንዳንወሰድ በጌታ ልመክራችሁ እፈልጋለሁ ጌታ ኢየሱስ ይባርካችሁ ተባረኩ